አርባ ጉጉ እንሂድ። አርባ ጉጉ አካባቢ የደረሰ መረጃ አለ። ብዙዎቻችሁ እንግዲህ ይህንን አርባ ጉጉ የሚባል ቦታ ስትሰሙት ምን አይነት ስሜት ሊሰማችሁ እንደሚችል በደንብ ገምታለሁ። ከልጅነታችን ጀምሮ አርባ ጉጉ ላይ በአማራ ተወላጆች ላይ ምናልባት በኢትዮጵያ ታሪክ የመጀመሪያው ከጣሊያን ወረራ በኋላ አሰቃቂ ጭፍጨፋ የተፈጸመበት ሰዎች እስከነ ሕይወታቸው ገደል እየተሰደዱበት ወደ ገደል እንዲገቡ የተደረጉበት ቦታ ነው። ይህንን ተከትሎ ነው እንግዲህ የቀድሞ የመላው አማራ ሕዝብ ድርጅት መአድ በፕሮፌሰር አስራት ወልደየስ የተመሰረተው። የእነ አስማረ ዳኘ የትግል እንቅስቃሴም ከዚህ ጋር በቀጥታ የተሳሰረ ነው። ከሸዋ እስከ አርሲ ድረስ ያለው ይህንን ብዙዎቻችሁ ታስታውሳላችሁ። ዛሬም በዚህ ቦታ በአማራ ተወላጆች ላይ በተለይ በክርስቲያኖች ላይ መጠነ ሰፊ ጥቃት እየተፈጸመ ነው ብለዋል። ጣሎታ በተባለ ቀበሌ ምስራቅ አሩሲ አሰኮ አርባ ጉጉ ጣሎታ በተባለ ቀበሌ ትላንትና 10 የሚደርሱ ክርስቲያኖች በአሰቃቂ ሁኔታ በአካባቢ በሚንቀሳቀሱ ታጣቂዎች እና አክራሪ ታጣቂዎች ታርደዋል ተብሏል። በዚህ ምክንያት በርካታ ሰዎች አካባቢያቸውን ለቀው ተፈናቅለዋል። ሀብት ንብረት ወድሟል። መኖሪያ ቤቶች ተቃጥለዋል። ወደ ኤሬቻ ተብሎ ወደሚጠራ ቦታ በርካታ ሰዎች ስለመፈናቀላቸው ነው የመረጃ ምንጮቹ የገለጹት። ዛሬም ህዝቡ ከፍተኛ ችግር ውስጥ ነው። በአራቱም አቅጣጫ ይህንን ወረዳና ቀበሌ የሸኔ ታጣቂዎች ከበዋል እና በዚህ አካባቢ የሚንቀሳቀሱ የሸኔ ታጣቂዎች ማንኛውም ክርስቲያን የሆነን ህዝብ ነው እያጠቁ ያሉት። እዚህ አካባቢ ያለው ጥቃት ከማንነት ባሻገር ሃይማኖትንም መሰረት ያደረገ ነው። በተለይ የክርስትና እምነት ተከታዮች ናቸው እየተጠቁ ነው እየተባለው። እንደ መረጃዎች ምንጮቻችን በአካባቢው በአስቸኳይ የጸጥታ ኃይል ካልተሰማራ ከዚህ የከፋ እልቂት ሊፈጸም ይችላል ነው ያሉት። ከትላንት እስከዛሬ በአካባቢ ምንም አይነት የጸጥታ ኃይል የለም።